እዛ ጋር መነጽር አድርገሻለሽ አንቺ። አዎ ዛሬ ምሽት እዚህ ጉባኤ የሆነ ነገር ይሆናል። እኔ ላለው እዚህ ጉባኤ ብዙ ትንቢት አለ። ቆብ ተነሽ፣ ባልሽ የት አለ? ኖርዌይ ነው ያለው። የት? ኖርዌይ። በባልሽ አካባቢ፣ በባልሽ ላይ፣ በባልሽ ዘር፣ ስሚ ስሚ፣ በባልሽ ሀረግ ላይ የሰለጠነ ቤታችሁ አንድ መንፈስ አለ። ይሄ ምንድን ነው? አዎ ማለት እዋ ትክክል። ይሄ የሰለጠነ መንፈስ ፋሚሊ ላይ ትይዛላችሁ፣ ግን ምንም የለም። አዎ ሌላ ይበታተናል። አዎ የተሰበሰበ ነገር የለም። የለም ተደጋጋሚ ጥል ነው። አዎ ወደ ፍች የቀረበ ነገር ነው። የስ ነገር ተጨርሰዋል። ዛሬ ያቆማል። አሜን ሃሌሉያ። ያቆማል። ጸብላችሁስ ያቆማል ብሎ ለጌታ በይ። እግዚአብሔር ያቆማል። ዛሬ ያቆማል። ዛሬ አይሄድም፣ አይቀጥልም። በጌታ በኢየሱስ እስከ አይቀጥልም ብሎ ጸብላችሁ እንደገና አይቀጥልም። ለብዙዎች ትንቢት አለኝ። ለብዙዎች መልእክት አለኝ። ከብዙዎች መርገም ይሰበራል። ከብዙዎች መርገም ይሰበራል። አሜን። ብጸንሐ ቃል ጸጋ ክርስቶስ ከም እተሃነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስ እትደልዩ ኬብሮን ሚኒስትሪ ስኩል @gmail.com ብምጽሓፍ ናይ ምዝገባ ሓበሬታ ክትረኽቡ ወይ ኣብ ታሕቲ ዘሎ ሊንክ ብምጥቃም ትምህርቲ መጽሓፍ ቅዱስ ክትምዝገቡ ከም እትኽእሉ እንዳሓበርና ከምኡ ድማ ዓርብን ቀዳምን ናይ ቃል ኣምላኽ ትንቢት ምንጋፍን ፈውስን ኣገልግሎት ስለ ዘሎና ኣብዛ ኣብ ስክሪን ዘሎ ኣድራሻ ጌርኩም ብኣካል መጺኹም ክትካፈሉ ብኽብሪ ንዕድም። ከም እውን ብሃዋርያን ሽም ዝተዳለወ መጽሓፍትን ሲዲታትን ንምርካብ በዛ ኣብ ስክሪን ዘሎ ቴሌፎን ቁፅሪ ይርከቡና። እዚ ናይ ጸጋ ኣገልግሎት ናብ ብዙሓት መታን ክበጽሕ እጃምኩም ብምምርካት ተኻፋልእ ዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሽፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሽፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ረኸቡና። ንስኻትኩም ብሩኻት ይኹም።